ዓለም አቀፍ ተወዳዳሪ ለመሆን የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት መደረጉን ብሔራዊ ባንክ አስታወቀ። የውጭ ጉዳይ ሚኒስቴር የአውሮፓ ህብረትን ውሳኔን ፍትሃዊነት የጎደለው ነው ሲል ወቀሰ። ቻይና ከአውሮፓ ጋር ያላትን ግንኙነት ለማደስ ፈቃደኛ መሆኗን አስታወቀች። ሰላም ጤና ይስጥልኝ የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ እንደምቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊ ታስራት ዜናዎቹን እየመራው አብራችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ምንም እንኳን ኢትዮጵያ መጣኔ ሀብቷ በተለያዩ ተግዳሮቶች ጫና ውስጥ ቢገባም የፋይናንስ ዘርፉን ለውጭ ተቋማት ክፍት ማድረጓ ከቴክኖሎጂ ሽግግር አንስቶ በዓለም አቀፍ ደረጃ ተወዳዳሪ እንደሚያደርጋት ብሔራዊ ባንክ ገልጿል። ሙልጌታ በላይ ተጨማሪ አለው። ኢትዮጵያ ከቅርብ ዓመታት ወዲህ የመጣኔ ሀብቷንና የፋይናንስ ዘርፉን ለማሳደግ የተለያዩ ስራዎችን እየተገበረች መሆኑ ይነሳል። ለአብነትም በሁለት ምዕራፍ የተዋቀረው ሀገር በቀል የኢኮኖሚ ማሻሻያን መጥቀስ ይቻላል። በእነዚህ የመጣኔ ሀብት ማሻሻያ መርሃ ግብሮች የፋይናንስ ዘርፉን ለውጭ ባለ ሀብቶችና ተቋማት ክፍት ማድረግ፣ በመንግስት የተያዙ ግዙፍ የልማት ተቋማትን ድርሻ ወደ ግል ማዞርና ሌሎች የፖሊሲ ለውጦች ተካተውበታል። ከኮቪድ-19 መከሰት አንስቶ በዓለም ሆነ በአህጉር አቀፍ ደረጃ ምጣኔ ሀብት ላይ ከፍተኛ ጫና መድረሱን ያስታወሱት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ኢትዮጵያም የዚህ ጫና ተጋሪ ብትሆንም የፋይናንስ ዘርፉን ለውጭ ተቋማት ክፍት ማድረጓ በርካታ ጥቅም ያስገኝላታል ብለዋል። በዚህ ረገድ ብሔራዊ ባንክ እየሰራበት ስላለው ስራም ይህንም ብለዋል። The opening of Ethiopia's financial sector to foreign investors. የኢትዮጵያ የፋይናንስ ዘርፍ ለውጭ ባለሀብቶች ክፍት መደረጉ በዘርፉ ፈጠራና ውድድርን ላቅ ወዳለ ደረጃ ለማድረስ እንዲሁም ለውጥ ለማምጣት ከፍተኛ አቅም አለው። ይህ ፖሊሲ ባለሀብቶች አዲስና ትኩስ ካፒታል፣ ዘመኑን የዋጁ ምርቶችና ዓለም አቀፍ ተሞክሮን ይዘው ወደ ኢትዮጵያ እንዲመጡና እንዲንቀሳቀሱ ያስችላል። We expect consumers to benefit from this reform. ብሔራዊ ባንክ አሁን ላይ በሀገሪቱ የተረጋጋ የፋይናንስ ስርዓት እንዲኖር ማድረግን ዋነኛ ግቡ አድርጎ እየሰራ መሆኑን አቶ ማሞ ምህረቱ ገልጸዋል። በኢትዮጵያ ከ120 በላይ በሚሆኑ የፋይናንስ ተቋማት ውስጥ ያለው ተቀማጭ ሀብት ከ3 ትሪሊዮን ብር በላይ መድረሱን እንደ አብነት በማንሳት ይህንን ዘርፍ ይበልጥ ወደ ተረጋጋ ምህዳር ለማምጣት እንደሚሰራም ጠቁመዋል። ከፋይናንስ ተደራሽነት፣ ከምርታማነት፣ ዲጂታል ቴክኖሎጂን ከመላመድና ዘመናዊ የመድህን ስርዓት ከመጠቀም ረገድ የፋይናንስ ሴክተሩ ከፍ ያለ እድገት ላይ መሆኑን መመስከር ይቻላል። እንደ ሞባይል ባንኪንግ፣ ሞባይል ዋሌት፣ ኢንተርኔት ባንኪንግና ኤቲኤም እንዲሁም የዲጂታል ቁጠባና ብድር እያደጉ መሄዳቸው ሙን ነው። በ2024 ጅማሮ የአጠቃላይ 121 የፋይናንስ ተቋማት ሀብት 3.4 ትሪሊዮን ብር ደርሷል። 2.4 ትሪሊዮን ብር ተቀማጭ አላቸው። እንዲሁም 2.3 ትሪሊዮን ብር ብድር አቅርበዋል። ዛሬ ግንቦት 1 ቀን 2016 ዓ.ም በይፋ የተጀመረው 7ኛው የምስራቅ አፍሪካ የፋይናንስ ጉባኤ ኢትዮጵያ እየተጓዘች ባለችበት የኢኮኖሚ ማሻሻያ መርሃ ግብር ወቅት ላይ መደረጉ የሌላ ሀገራትን ተሞክሮ እንድትመለከትና እንድትቀስም ከፍተኛ እገዛ እንደሚያደርግላት የጉባኤው አዘጋጅ ኮሚቴ ሊቀመንበርና የአይ ካፒታል ተቋም መስራች የሆኑት ዶክተር ገመቹ ዋክቶላ ተናግረዋል። ዓለማችንና በምስራቅ አፍሪካ እየተካሄዱ ያሉ ለውጦች ምን ጫና ይዘው እየመጡ ነው? ምን አይነትስ የትብብር እድል ይዘው እየመጡ ነው የሚለው ላይ እንነጋገራለን። ከዛ የኢትዮጵያ ፋይናንስ ሴክተር ይከፈታል የሚለውን ቅድም ክቡር አቶ ማሞ የብሔራዊ ባንክ ገዢ ሲናገሩ ሰምታችኋል። በቅርብ ተፈጻሚ እንደሚሆን ኦልሬዲ እየተሰራበት እንደሆነና ሚም እንደሚመጣ እንደሚከሰት ተነግሯል። ያ ማለት ምን ማለት ነው? በዚህ ውይይት እኛ የምንነጋገረው ይሄ ሲከፈት ምን እድሎችን ይዞ ነው የሚመጣው? የፋይናንስ ተቋማት እንዴት ይሄንን የመከፈት ላይ ተሳታፊ የመከፈት ሂደቱ ላይ ተሳታፊ ሊሆኑ ይችላሉ? ምን አይነት ባንኮች ናቸው ወደ ኢትዮጵያ ሊመጡ የሚችሉት? ምን አይነት ቅድመ ዝግጅት ያስፈልጋል? ምን አይነት የውድድር ሂደቶች ናቸው ሊኖሩ የሚችሉት? ውይይት ይካሄድበታል ማለት ነው። ስለዚህ ባንኮችም፣ ኢንሹራንሶችም፣ ሌሎች የሚመለከታቸው ተቋማትም እንዲዘጋጁ እድል ይሰጣል። ይህ የምስራቅ አፍሪካ የፋይናንስ ጉባኤ እስከ ግንቦት 2 ቀን 2016 ዓ.ም ይቆያል።
የስራ ፈጠራ ባለቤቶችን ለማበረታታት አቢሲኒያ ባንክ ከዋስትና ነጻ የሆነ የብድር አገልግሎት ለ15 ሴት ስራ ፈጣሪዎች ሰጥቷል። ባንኩ ለሶስተኛ ጊዜ የተዘጋጀውን የሴቶች ተሰጥኦ ውድድር አሸናፊዎችን በዛሬው ዕለት ሸልሟል። ናርዶስ ታምራት። የስራ ፈጠራ ባለቤቶችን ለማበረታታት ወይም ችግራቸውን ለመቅረፍ የፋይናንስ አገልግሎቱን ተደራሽ ለማድረግ አቢሲኒያ ባንክ ከዋስትና ነጻ የሆነ የብድር አገልግሎት ከ500,000 ብር ጀምሮ ብድር ሰጥቷቸዋል። ለስራ ፈጣሪዎች በቀጣይ ያላቸውን የስራ ሀሳብ እየሰሩበት ያለውን የተሰማሩበትን ዘርፍ አስፋፍተው እንዲሄዱ ባቀረቡት ፕሮፖዛል መሰረት እስከ ብር 500,000 ብር የሚደርስ ከማስያዣ ነጻ የሆነ የብድር አገልግሎት ይቀርባል። አቢሲኒያ ባንክ ይህንን እድል አዘጋጀ እና ብራንቻችን ያሉ ማኔጀሮች ብዙ ጊዜ እየመጡ ስራዬን ያበረታታሉ፣ ይወዱ ስለነበር የዚህ እድል ተጠቃሚ እንዲሆን ነገሩን ፕሮፖዛሊን አዘጋጀሁን። ከዛ አቢሲኒያ ባንክ ያው መርጦ ሰጥቶኛል። ጊዜ ዋስትና ብዙ ነገሮች ስለሚጠይቁ በዛ ማጣት የተነሳ ብዙ የሞራልም የስራም አለመሳካት ስለሚኖር ሞር ይሄን ነገር ደግሞ ተጠቅመን ለቀጣይ ጥሩ እንቅስቃሴ ይኖራል፣ ጥሩ ውጤታማ እንደምንሆን አስባለሁ። ኢትዮጵያ ውስጥ የሚገኙ አብዛኛው ባንኮች የብድር አገልግሎታቸው የተለያዩ መስፈርቶች አሉ። ከነዚህ መስፈርት ውስጥ አንዱ የዋስትና መስፈርት ነው። ታዲያ ይህ ዋስትና ለስራ ፈጠራ ባለቤቶች አመቺ እንዳልሆነ ይነሳል። አብዛኛው የሀገራችን ብድር ያው መያዣ፣ ከዛ ደግሞ ወለዱ ብዙ ነው። ስለዚህ ባንኮች ጋር ስታንኳኪ ለአዳዲስ ቢዝነሶች ብዙ ማዋጭ አይደለም፣ ወለዱ ብዙ ይሆንብሻል። ኮላተራል ማስያዝ አለ፣ እንደገና ኮላተራል የሚይዝልሽ ወይ ደሞዝ ይሆናል፣ ዶሮ እርባታ አዋጭ ነው ወይ። ሲጀመር የኛ ሀገር ሰው ብድርም ይፈራል እና ሪስኩም ከባድ ነው። የሚፈርምልሽ ሰው ማግኘት ራሱን የቻለ ሌላ ሀስል ነው። እንደገና ቢሮክራሲ ብዙ ነው በጣም። በዘንድሮ ውድድር ላይ የተሳተፉት ሙዚቀኞች አሉበት፣ ተጽዕኖ ፈጣሪ የሆኑ ቲክቶከሮች አሉበት፣ የሴት የስራ ፈጣሪዎች አሉበት። እንግዲህ በሶስቱም ዘርፎች ከአንደኛ እስከ ሶስተኛ የወጡትን እንስት እህቶቻችንን በተሰማሩበት ሙያ አሁን ባላቸው አቅም ላይ አቅም እንዲጨምሩ ባንካችን በቀጣይም ደግሞ እየደገፋቸው ሄዶ ትልቅ ደረጃ እንዲደርሱ ያላችሁትን ማበረታቻ ከአንደኛ እስከ ሶስተኛ ለወጡት ተሰጥቷል። ቻይና ከአውሮፓ ጋር ያላትን ግንኙነት ለማደስ ፈቃደኛ መሆኗን ገልጻለች። የቻይና ፕሬዝዳንት ሺ ጂንፒንግ የፈረንሳይ ጉብኝታቸውን አጠናቀው ወደ ሰርቢያ አቅንተዋል። የዋሽንግተን ሰዎች የቻይናን የአውሮፓ ጉብኝት እየተከታተሉ መሆኑ ተዘግቧል። ወንድማገኝ አበበ በዝርዝር ተመልክቶታል። Chinese President Xi Jinping is in Europe for the first time in 5 years. የቻይና ፕሬዝዳንት ጂ ጂንፒንግ የቻይና አውሮፓ ግንኙነትን ለማደስና ፈር ለማስያዝ ከሰኞ ጀምሮ በአውሮፓ ጉብኝት ላይ ናቸው። ፕሬዝዳንት ጂ ይህ ጉብኝታቸው ከ2019 ወዲህ ያደረጉት የመጀመሪያ ጉብኝት ነው። ፕሬዝዳንቱ በፈረንሳይ ከኢማኑኤል ማክሮንና ከአውሮፓ ህብረት ኮሚሽን ኡርሶላ ቮንደርሌ ጋር ስለመምከራቸው ተነግሯል። ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር በኤሊዜ ቤተ መንግስት በተነጋገሩበት ወቅት ቻይና ከፈረንሳይ ጋር አዲስ የትብብር ግንኙነትን ለመጀመር ፍላጎት እንዳላት አሳይቷል። ይህ የጂ ጉብኝት የአሜሪካው ፕሬዝዳንት ጆ ባይደን ከወራት በኋላ ከሚያደርጉት የአውሮፓ ጉብኝት ቀደም ብሎ የተካሄደ ስለመሆኑ ተዘግቧል። የቻይናና የፈረንሳይ መሪዎች የሚያደርጉትን እያንዳንዷን ውይይት የዋሽንግተን ሰዎች በቅርበት እንደሚከታተሉት ቮይስ ኦፍ አሜሪካን አስነብቧል። ዲፕሎማሲው ረገድ በአፍሪካ የበላይነት እያገኘች ያለችው ቻይና ከቅርብ ዓመታት ወዲህ ፊቷን ወደ አውሮፓ እያዞረች ትገኛለች። በዚህም ከአውሮፓ ጋር ያላት ግንኙነት እየታደሰ ይመስላል። ከዚህ ቀደም የጀርመኑ መራሄ መንግስት ኦላፍ ሾልዝ ተደጋጋሚ የቤጂንግ ጉብኝታቸውም የአውሮፓ ሀገራት ከቻይና ጋር ያላቸውን ግንኙነት አዎንታዊ ለማድረግ ያቀደ ይመስላል። የአውሮፓ ህብረትም ከአምስት ወራት በፊት
አውሮፓ ከቻይና ጋር ስላለው የቴክኖሎጂ ልውውጥና የንግድ ሂደት ውይይት አካሂዷል። በፈረንሳይና በቻይና የንግድ ግንኙነት መሃል 127 ቢሊዮን ዶላር የንግድ ልውውጥ በ2024 ተደርጓል። ከአውሮፓ ጋርም ቢሆን ቻይና ከ800 ቢሊዮን ዶላር በላይ የሚያወጡ ሸቀጦችን ተለዋውጣለች። የአሁኑ የጂጂፒንግ ጉብኝት አውሮፓ ከቻይና ጋር ያቀራረበ ቢመስልም ቻይና በኤሌክትሪክ ተሽከርካሪዎች የራሷን ምርቶች እያበረታታች የአውሮፓ ምርቶችን እያጣጣለች ነው በሚል ትከሰሳለች። ቻይና ከፈረንሳይ ጋር በሰው ሰራሽ አስተውሎት ልማትና ቁጥጥር ዙሪያ አብሮ ለመስራት ስምምነትን አድርጋለች። አገሪቱ በሩሲያ ዩክሬን ግጭት ውስጥ አንዳች መዋጮ እንደሌላት ስትገልጽና ገለልተኛ ነኝ ስትል ብትወተውትም አሜሪካና መሰል ሀገራት ያልጠረጠረ ተመነጠረ ይሉት ቤል የሀገሪቷን እንቅስቃሴ በንቀት ይከታተላሉ። ዢ ከማክሮን ጋር በነበራቸው ቆይታ ስለ ሩሲያ ዩክሬን ግጭት ተሳትፎ አንዳች ነገር ከመናገር መቆጠባቸውን ሚዲያዎች ዘግበዋል። በአንጻሩ ለዓለም ሰላም በመስራት ዓለም ወደ ሶስተኛው ቀዝቃዛ ጦርነት እንዳይጋበዝ እንደምትሰራ ገልጿል። የቻይና ቀጣይ የጉብኝት መዳረሻ የነበሩት ሀገራት ጣሊያን፣ ጀርመን ወይንም እንግሊዝ ሳይሆኑ የቀድሞ ኮሚኒስት ሀገራት የነበሩት ሃንጋሪና ሰርቢያ መሆናቸው ደግሞ ትኩረትን የሳበ ጉዳይ ሆኗል። ፕሬዚዳንት ዢ በሰርቢያ ቤልግሬድ አየር ማረፊያ ሲደርሱ የደመቀ አቀባበል ጠብቋቸዋል። በምስራቅ አውሮፓ የምትገኘዋ የአውሮፓ ሕብረት አባል ያልሆነችው ሰርቢያ የቻይና ሰፊ የንግድ መዳረሻ ናት። ቻይና ሰርቢያ በ1999 ከኮሶቮ ጋር ባደረገችው ጦርነት የኔቶን ጣልቃ መግባት በመቃወሟ የአሜሪካ ጄቶች በቤልግሬድ የሚገኘውን የቻይናን ኤምባሲ በቦምብ አጋይተዋል። ይህ ሁነትም የተከሰተው በተያዘው ወር ከ25 ዓመታት በፊት ነበር። አሜሪካ ጥቃቱን ስህተት ነው፣ ይቅርታም ካሳም ልክፈል ስትል ቻይናን ጠይቃለች። የቻይና መንግስት ግን ለአሜሪካ ምላሽ አልሰጠም። የምስራቅ አውሮፓ ከሌሎች የአውሮፓ ክፍሎች እጅጉን ለቻይና በመቅረቡ የተቀሩ የአውሮፓ ሀገራትና አሜሪካ ጉዞው አንዳች ውጤትን ያመጣል በሚል እየተጠባበቁ ይገኛሉ። በአድዋ ጦርነት ላይ በርካታ ጀግኖች ለሀገራቸው ሉዓላዊነት ተፋልመዋል። ከጀግኖቹ መካከል ልዑል ራስ መኮንን ወልደ ሚካኤል አንደኛው ናቸው። ራስ መኮንን ውልደታቸው ከዛሬ 118 ዓመታት በፊት ግንቦት 1 ቀን 1898 ዓ.ም ነበር። በዕለቱ የምናወሳችሁ ታሪካዊ ጉዳያችን ነው። ተከታትለን እንመለስ። ኢትዮጵያ የሀገሯን ነጻነት ላለማስደፈር የታገለችበት ጦርነቶች በርካቶች ናቸው። ከእነዚህ ጦርነቶች መካከል ደግሞ ዋነኛውና ሀገሪቱ ከቅኝ ግዢ ነጻ የወጣችበትና እምቢባይነቷ እንደ ፀሐይ ፍንትው ያለበት የአድዋ ጦርነት አንደኛው ነው። ይህ ጦርነት ኢትዮጵያ ታላላቅ የጦር አበጋዞች መፍለቂያ መሆኗንም ያስመሰከረ ታላቅ የተጋድሎ ታሪክ ነው። ከዚህ ደማቅ ታሪክ ጋር በተያያዘ 12 ዋነኛ የጦር መሪዎች በግንባር ቀደምትነት ይጠቀሳሉ። ከእነዚህም መካከል ልዑል ራስ መኮንን ወልደ ሚካኤል አንደኛው ናቸው። እኚህ ጀግና ከዛሬ 118 ዓመታት በፊት በግንቦት 1 ቀን 1898 ዓ.ም በጎላ ወረዳ ደረፎ ማርያም በሚባል ስፍራ ነበር ውልደታቸው። ልዑሉ ውልደታቸው ከሸዋ ንጉሥ ከነበሩት የሳህለ ሥላሴ ልጅ የልዕልት ተናኘ ወርቅና የደጃዝማች ወልደ ሚካኤል ልጅ ናቸው። እስከ 14 ዓመት ዕድሜያቸው ከአባታቸው ጋር ከኖሩ በኋላ የአጎታቸው የንጉሥ ኃይለ መለኮት ልጅ ዳግማዊ ሚኒሊክ ገና የሸዋ ንጉሥ እንደነበሩ ወደ እርሳቸው ቤተ መንግሥት መጥተው ባለሟል ሆኑ። በዚህ ዕድሜያቸውም ጦር ውርወራን፣ ጋሻ መመከትን እንዲሁም ፈረስ ግልቢያን ጠንቅቀው ተምረው ስልጡን ሆኑ። ልዑል ራስ መኮንን የባላምባራስነት ማዕረግን ካገኙና ወይዘሮ የሽመቤት ጋር በትዳር ከተሳሰሩ በኋላ የሥራ ጊዜያቸውን ለፍርድ ሥራ፣ ለወታደር መሪነትና ለግዛታቸው አስተዳደር በመከፋፈል ልዩ ትኩረት ሰጥተው ይንቀሳቀሱ ነበር። በመሪነት ዘመናቸውም ዘወትር ሐሳባቸው ጥበብና ማስተዋል ስለሚገኝበት በርካቶች ይደመሙባቸው እንደነበር የታሪክ ድርሳናቸው ያወሳል። ልዑል ራስ መኮንን የሐረር ጠቅላይ ገዢ ሆነው ከተሾሙ በኋላ ከፍተኛ ትኩረት ሰጥተው ሲሰሩ የነበሩት የወታደር ቁጥር መጨመሩ ላይ ነበር። የወታደሮች የበላይ አዛዥን በመሆን በከተማዋና በጠቅላይ ግዛቱ ጸጥታን በማስከበሩ ረገድ ከፍተኛ ሚናን መጫወታቸው በስፋት ይወሳል። ልዑል ራስ መኮንን የንጉሥ ዳግማዊ ሚኒሊክ ተወካይ ሆነው ሁለት ጊዜ የአውሮፓ ሀገሮችን ጎብኝተዋል። በዚህ ጊዜ እሳቸው ኢጣሊያን ሲጎበኙ በነበረ ጊዜ የኢጣሊያ ጋዜጦች የውጫሌ ውልን በተመለከተ በውጫሌ ላይ ኢትዮጵያ ተቀብላ ውል ከፈረመች በኋላ የጀርመን ንጉሠ ነገሥት ከኢትዮጵያ የሚላከው ማንኛውም ደብዳቤ ሆነ ጉዳይ በኢጣሊያ መንግሥት በኩል መቀበል ሲገባቸው በቀጥታ ከሚኒሊክ የተጻፈ ደብዳቤ ተቀብለዋል እያሉ የጻፉትን የተመለከቱት ራስ መኮንን ተቃውሟቸውን ለኢጣሊያ መንግስት አሰምተዋል። ከነገሩ በኋላ ወደ ኢትዮጵያ ሲመለሱ የውሉን መበላሸት ለአጤ ሚኒሊክ አሳወቁ።
የውጫሌ ውልን ተከትሎ በኢጣሊያና በኢትዮጵያ መካከል በተደረገው ጦርነት ራስ መኮንን 15000 ግረኛ ወታደሮችን ይዘው ከምኒልክና ታላላቅ ጦር አዛዦች ጋር ዘምተዋል። በዚህም በጠላት ጦር ሰፈር በርካታ የጦር ማዕበሎች በራስ መኮንንና በወታደሮቻቸው ላይ ዘነበባቸው። ይሁን እንጂ አለበገር ባይነታቸውና ለሀገራቸው ሉዓላዊነት ለመቆም ብርቱ ጽናት የነበራቸው ጠላታቸው ኢጣሊያንን ድል እስኪያደርጉ ድረስ በጀግንነት ተዋክተው የኢጣሊያንን ሰራዊት ድል ነስተዋል። ልዑል ራስ መኮንን ሀገራቸውን ከጠላት መዳፍ ካስወጡ በኋላ መጋቢት 13 ቀን 1898 ዓ.ም በህመም ሳቢያ ህይወታቸው አልፋለች። ተመልካቾቻችን ከሀገሬ ቴሌቪዥን ዕለታዊ ዜናዎቻችን እንደቀጠሉ ናቸው። አሁን ወደ አጫጭር ዜናዎቻችን ነው የምናልፈው። የአውሮፓ ህብረት ካውንስል በኢትዮጵያውያን ላይ የጣለው የቪዛ ገደብ ፍትሐዊነት የጎደለው ነው ሲል የውጭ ጉዳይ ሚኒስቴር ወቀሰ። ውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ የአውሮፓ ህብረት ካውንስል ኢትዮጵያውያንን በማስመልከት ያሳለፈው የቪዛ ገደብ ውሳኔ ጊዜውን ያልጠበቀና ፍትሐዊነት የጎደለው ነው ብሏል። በህብረቱ ከተወሰደው የቪዛ ገደብ እርምጃ ጋር በተገናኘ ለመነጋገርና ዓለም አቀፍ መርህን ተከትሎ መፍትሄ ለመስጠት ኢትዮጵያ ዝግጁ መሆኗን የውጭ ጉዳይ ሚኒስቴር በመግለጫው ጠቁሟል። በሰሜን ኢትዮጵያ በተከሰተው ጦርነት ምክንያት የአማራና ትግራይ ክልሎች የየራሳቸውን ክልላዊ የአከታተም እቅድ አለማዘጋጀታቸው ተገለጸ። በቅርቡ ከደቡብ ኢትዮጵያ የተነጠለው ማዕከላዊ ኢትዮጵያ ክልል የአከታተም እቅዱን ያላዘጋጀ መሆኑን የከተማና መሰረተ ልማት ሚኒስቴር አስታውቋል። በሀገር አቀፍ ደረጃ አከታተምና የመሬት አጠቃቀም ምን መምሰል እንዳለበት የሚያትት እቅድ ከ8 ዓመት በፊት በፈረንሳይ ኩባንያ ተዘጋጅቶ ነበር። ይህን መሰረት አድርገው ክልሎች ካለፉት 2 ዓመታት ጀምሮ የራሳቸውን ያከታተም እቅድ ያዘጋጁ ሲሆን የተተቀሱት 3 ክልሎች ግን እቅዱን አለማዘጋጀታቸውን በመስሪያ ቤቱ ያከታተም ጥናትና የህግ ማዕቀፍ ዝግጅት ዴስክ ኃላፊ አቶ አስማማው መንዬ ለሀገሬ ቴሌቪዥን ተናግረዋል። በደቡብ አፍሪካ ጆርጅ ከተማ በመሰራት ላይ የነበረ የአፓርትመንት ህንፃ ተደርምሶ 7 ሰዎች ሲሞቱ 29 ያክሉ ደግሞ ክፉኛ መጎዳታቸው ተሰምቷል። ከእነዚህ ከተጎዱት መካከልም 20 የሚሆኑት የመትረፍ እድላቸው ጥቂት እንደሆነ የሀገሪቱ ባለስልጣናት አስታውቀዋል። አደጋው በደረሰበት ስፍራ በተለያየ ስራ ላይ 75 ሰዎች የነበሩ ሲሆን እስካሁን የተገኙት 39 ሰዎች ናቸውም ተብሏል። የሀገሪቱ ፕሬዝዳንትም የሀዘን መግለጫ አውጥተዋል። የህንፃው ፍርስራሽ የሸፈናቸውን ሰዎች ለማውጣትም ትልልቅ ማሽኖችን ጨምሮ የነፍስ አድን ሰራተኞች የፍለጋውን ስራ እያከናወኑ ይገኛሉ። ዘገባው የአፍሪካ ኒውስ ነው። እስራኤል በደቡባዊ ጋዛ በምትገኘው ራፋ ወታደራዊ ዘመቻ ከጀመረች ዛሬ 4ኛ ቀኗን ይዛለች። በእነዚህ 4 ቀናት ውስጥ 80000 የሚሆኑ ፍልስጤማውያን ከተጠለሉባት ራፋ መፈናቀላቸውን በተባበሩት መንግስታት ድርጅት የፍልስጤማውያን ስደተኞች ኤጀንሲ ይፋ አድርጓል። እስራኤል መጠነኛ ስትል የገለጸችውን ወታደራዊ ዘመቻ እንደምታከናውንና ቢያንስ 100000 የሚሆኑ በምስራቃዊ ራፋ የሚገኙ ፍልስጤማውያንን እንደሚያፈናቀሉ ተገልጿል። መግለጿ ይታወሳል። እስራኤል ካስታወቀችው ቁጥር ውስጥ 80% የሚሆኑ ዜጎች ገና ወታደራዊ ዘመቻው በተጀመረ 4 ቀናት ውስጥ ብቻ መፈናቀላቸውን ኤጀንሲውም ጠቅሶ አናዶሉ ዘግቧል። የየመን ሁቲ አማጽያን ኤደን ባረሰላጤንና ህንድ ውቅያኖስን ኢላማ ማድረጋቸው ተሰማ። ከኢራን ጋር ጥምረት ያላቸው የየመን ሁቲዎች ተምዘግዛጊ ሚሳኤሎችንና ድሮኖችን በመጠቀም በኤደን ባህረ ሰላጤ ያሉ 2 መርከቦች ላይ ኢላማ ማድረጋቸውን የቡድኑ ቃል አቀባይ ተናግረዋል። ቃል አቀባዩ የእስራኤል ሐማስን ጦርነት ተከትሎ የበረታው የአማጺው ዓለም አቀፍ የንግድ መርከቦችን ማስተጓጎልን ጨምሮ ሮኬቶች መተኮሳቸውንና ወታደራዊ ስላቸውን የበለጠ ከፍን እንደሚያደርጉት ተናግረዋል። በተለይም ከእስራኤል ጋር ግንኙነት አላቸው ያላቸውን መርከቦች ከመምታት የማይታገሱት ሁቲዎች ባለፉት ሳምንታት የአሜሪካን እንግሊዝ የጋራ ጥምረት የአየር ድብደባ ሲደረግባቸውም ሰንብቷል። በክረምት ወራት በልምላሜ ያማሩ ተራራማ ቦታዎችን መጎብኘት ደስታን የሚሰጥ ተግባር ነው።
ታይዋናዊ ጎልማሳም የገጠመው ፈተናና የተወጣበት መንገድ እሱን ጥበበኛ ሲያስብል ሌላውን አስገርሟል። ፈቃዱ ጉክስ ያዘጋጀውን ማሌት አማረ እንደሚከተለው ታቀርባለች። በክረምት ወራት በልምላሜ ያማሩ ተራራማ ቦታዎችን መጎብኘት ደስታን የሚሰጥ ተግባር ነው። ታይዋናዊ ጎልማሳ የገጠመው ፈተናና የተወጣበት መንገድ እርሱን ጥበበኛ ሲያስብል ሌላውን አስገርሟል። ነገሩ እንዲህ ነው። የ54 ዓመቱ ታይዋናዊ ዥዋንግ በታይዋን ናቱ ግዛት የሚገኘውን ፎይኒክስ ተራራ ሊጎበኝ ወደ ተራራው ይወጣል። በተመስጦ ተራራውን እየጎበኘ ሳለም ክፉ አጋጣሚ ሆነና በራስ አቅም ለመወጣት ወደሚያስቸግር ጥልቅ ወደ ሆነ ሸለቆ ወደቀ። በዚያ ማንም በሌለበት ሲወድቅ ከኪሱ እንኳ ስልክ አልነበረም። ልጣራ ቢል ከጫካው ሰሚ የለም። ምግብ የሆነው ዘንድም ስንቅ አልቋጠረም። ጥበበኛው ታይላንዳዊ ጎልማሳ ግን ከዚያ ማጥ ውስጥ ሆኖ መውጫ መንገዱን አሰበ። በአይኖቹም ከወደቀበት ሸለቆ ሆኖ ግራ ቀኝ ሲያማትር ከጎኑ አንድ ነገር ይመለከታል። ከተራራው በታች ላለች መንደር የመጠጥ ውሃ የሚወርድበት የውሃ ቱቦ ነበር። ዥዋንግ በአካባቢ ያሉ ነገሮችን ተጠቅሞ ወደ ከፍታው መውጣትን ብቻ አማራጭ የሌለው አማራጭ አድርጎ በማጤኑ ቀጠለበት። ሳይደግ ሳይጣላም እንዲሉ በእጁ ላይ የያዛት አንዲት እቃ ለነፍሱ መትረፍ ምክንያት ሆነችው። የኪስ ሰንጤ ናት። ብዙ ጊዜ ወታደሮች የሚይዟት ስለታማ ብረት። እዚሁ እሱ ከወደቀበት ሸለቆ ውስጥ ደግሞ ጂያንት ታስሮ የተባለ ቅጠል ሰፋፊ ተክል ነበር። የውሃ ማስተላለፊያ ቱቦው፣ ሰንጤና ቅጠል ዥዋንግ በሸለቆ ውስጥ ያገኛቸው ሀብቶች ሆነውታል። ከዚህ በኋላ ነበር አስገራሚና ለህይወቱ መትረፍ ምክንያት የሆነውን ዘዴ የጀመረው። በመጀመሪያ ቅጠሉን በያዛት ሰንጤ በብዛት ቆረጠ። ከዚያም ደግሞ ቀድሞ ወደ ተመለከተው የውሃ ቱቦ በመጠጋት በሰንጤዋ መገዝገዙን ተያዘው። ከብዙ ትግል በኋላ ቱቦውን ቆረጠና ውሃ እንዳያስተላልፍ በቅጠሎቹ ጠንከራ አድርጎ ደፈነው። ይህን ማድረጉ ለምን መሰላችሁ? የመንደሩ ሰዎች የመጠጥ ውሃቸው ሲቋረጥ ሁኔታውን ለማየት እንደሚመጡና ብልሽቱ ጋር ሲደርሱ ሸለቆ ውስጥ የገባውን ዥዋንግን እንደሚያገኙት አስበው ስለነበር ነው። ይሁን እንጂ እርሱ እንዳሰበው በሁለት ሶስት ቀን ውስጥ ማንም አልመጣም። እየመሸና እየነጋ አስረኛው ቀን ጀንበር ስትፈነጥቅ የእሱም የነፍስ ፀሐይ ወጣላት። እንዳሰበው ሁሉ ውሃው የተቋረጠበትን ቦታ ሲያገኙ እርሱም ተገኘ። ውሃ እያገኘ ቢቆይም በምግብ እጥረት ተዳክሞ ነበር። የቀኝ እግሩም በወደቀበት ተጎድቶ ነበርና ያገኙት ሰዎችም ወደ ሆስፒታል ወስደውት እርዳታ አግኝቷል። የዚህ ሰው ህይወት ግን ተስፋ ባለመቁረጡ መትረፍ ችላለች። የዚህ ታይዋናዊ ጎልማሳ ታሪክ የሰው ልጅ በመከራ ውስጥም ቢሆን በማስተዋል ግራ ቀኙን ማየት እንጂ ተስፋ መቁረጥ እንደማይገባው የሚያሳይ ነው። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር ሰናይ ጊዜ።